አዋጅ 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 ኢየሱስ ያድናል በሕይወት ያኖራል። የተወደዳችሁ ወዳጆቼ መጽሐፍ ቅዱስን ከክርስቶስ ልደት ሞትና ትንሣኤ ጋር ተያይዞ በተለይም ደግሞ በዮሐንስ ወንጌል ኢየሱስ ክርስቶስ ደቀ መዛሙርቶቹን የጠራበትን ክፍል በምንመለከትበት ጊዜ የሃይማኖት መናሪያ ከሆነችው ከኢየሩሳሌም ርቆ መልካም ነገር ይወጣባት ይችላል ተብላ ከማትገመተው ከገሊላዋ ናዝሬት ሰዎችን መጥራት እንደጀመረ እናነባለን። የተጠሩ ሰዎች ያልተማሩ፣ ማንበብና መጻፍ የማይችሉ አሳጥማጆች፣ ቀራጮች ነበሩ። በርግጥ እንኳንስ ሌላው ሰው ራሳቸው ቢሆኑ የተጠሩበትን ዓላማ አልተረዱም ነበር። የወንጌላውያኑን ትረካ በትግስትና በጥሞና በመንከታተልበት ጊዜ የተጠሩበት ዓላማ ፍንትው ብሎ ይታየናል። ይሄውም የትንሣኤው ምስክሮች እንዲሆኑ ነው። ወዳጆቼ ኢየሱስ ክርስቶስ መወለዱ ምስክር አላስፈለገውም፣ ምክንያቱም ሰው ሁሉ ይወለዳል። በሰዎች መካከልም መኖሩ የመወለዱ ማረጋገጫ ነው። መጠመቁም ቢሆን ምስክር አላስፈለገውም፣ ማንም ሰው ይጠመቃልና። ሞቱም ቢሆን ምስክር አላስፈለገውም፣ የተሰቀለው የሞተው በሰው ሁሉ ፊት ነበረ። ካህናት ነበሩ፣ ፈሪሳውያን ነበሩ፣ ጻፍት ነበሩ፣ ወዳጆቹ ነበሩ፣ የሮማ ወታደሮች ነበሩ። ብቻ በኢየሩሳሌም ያሉ ሁሉ የሞቱን ዜና ሰምተዋል። ደግሞም ሰው ሁሉ ይሞታል፣ ስለዚህ ምስክር አላስፈለገውም። ነገር ግን በአካል ከሙታን መነሳቱ ምስክሮች አስፈልገውታል፣ ምክንያቱም የሞተ ሰው ተነስቶ አያውቅም። የኢየሱስ ትንሣኤ ከሞት መንቃትና ነፍስ መዝራት ብቻ ሳይሆን ሙሉ በሙሉ በተለወጠ ለተፈጥሯዊ የሆነ የሕይወት ኃይል ነው የተነሳው። ተነስቶም 40 ቀናት በብዙ ማስረጃ የታየው ለነዚሁ ለመረጣቸው ምስክሮቹ ነው። ምንም እንኳን ምስክሮቹ አብና መንፈስ ቅዱስ የነቢያት ድምጾች የሆኑት ቅዱሳን መጻሕፍት ጭምር ቢሆኑም የሐዋርያቱ ምስክርነት ግን ድርሻው የማይናቅ ነው። ምክንያቱም ወዳጆቼ ለሰው ልጆች ሁሉ ቅርብ ናቸውና። አዋጅ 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 ኢየሱስ ያድናል በሕይወት ያኖራል።